زاري زاري زمن سلطنوم هوسبيتالوچم بتلايي منجد اقطاچاوچم يدننت كاميراوچن متكل يگدونوال تاديام انزي يدننت كاميراوچ ليواننا قماኛون اندياسادرو يتتكلو بيهونم انكوان نگرگن انداندي اجج اسگرامي يتليو ميستراوينا انگاگاري كستاتوچن قرصو اسقرتو عالمن وچوگود سياسنيو بيگيزيو ايتنال أنيم كزيك أدم ككفلاند اسك كفلارات تكتاتي باك الرب كواتشو پروغراموش ودن نانت مادرسي ايزنگام بزاري ولت يمماك عرب اللاتشون كهوسبيتالوش كاميرالاي يتغينيوم انگاگارينا اسفرري هونو مسلوچن نوم فراتاتشون مكوتاتر بچاي متشلو عبراتشوين كويوم اندنگام يهوسبيتالو ياسكرين كفل بر የሥራ ቦታው ከሙታንጋር የሚቀራረበው ሰው ምናልባትም ከጊዜ በዛት ይልመደው እንጂ ጉልበት የሚያብረከርክ መሆኑ አይካድም አስቡት ይህም እንዳለ ሆኖ ተጨማሪ ያልተለመዱ አስፈሪ ነገሮችንና ክስተቶችን ባስክሪን ክፍል ውስጥ መታዘብ ደግሞ ምን ሊመስል እንደሚችል ለናንተው ግምቱን ሰጥቻለሁ ይህ ብራዚላዊ በጥበቃ ሥራ ላይ የሚሰራ ሰራተኛ ሥራው በሬሳ ክፍል በር ላይ ነበርና በአንድ ምሽት ያልተለመደ ክስተት ከመጣበቀው የሬሳ ክፍል ውስጥ ተከሰተ ሰራተኞች በጠቅላላ የእለቱን ሥራቸውን አጠናቀው ተሰናብተውት እንደወጡ ቢያውቅም ከክፍል ውስጥ ግን አንዳች ድምጽ መስማቱን ለማረጋጋት በሩን ከፍቶ ቢመለከትም ሁነቱም አንዱ የሬሳ ማስቀመጫ ክፍል በኃይል ክፍት ዝግት ይያለ ጓ ጓ የሚል ድምጽ ሲያወጣም ይመለከታል ጉዳዩን ከሩቆ ነው ማጣራት ጀመረ ሁኔታው ትክክል ነው አንዱ የሬሳ ማስቀመጫ ክፍት ዝግት ይያለ ጓ የሚል ድምጽ ያወጣል በድፍረት ወደፊት ተራመደ ወደ ድምጹ ቀረበ ቀረብ ባለ ቁጥር ግን የበሩ መዘጋትና መከፈት ፍጥነት ድምጹ ይጨምራል የበሩ መከፈትና መዘጋት ድግግሞሹም መጨመሩን ለማስተዋል ቢችልም አንዳንዴ በድንጋጤ ውስጥ ስንሆን የምናደርጋቸውን እንደማናስተውል ሁሉ እርሱም በድፍረት ወደ በሩ ሲጠጋና ሲደርስም የድምጹ ከመቀስፈት ቀጥ ይላል በሩን ተመለከተው ምንም አይነት በኃይል ሊዘጋውና ሊከፍተው የሚችል እክል የለበትም መንፈስ ወይስ የማች መንፈስ ጠባቂው በግራ መጋባት ጉልበትን በሚያብረከርኩ ሁኔታ ውስጥ ሆኖ ይያለ ሌላ አንዳች አስደንጋጭ ነገርም ተከሰተበት በሩን የሚያንኳኳው ምንነቱ ያልታወቀ ሌላ አካል ከጠባቂው ጀርባ ያለውን በር ከቀድሞ በበለጠ በኃይል ያንኳኳው ጀመረ በዚህ ጊዜማ እግሪያውጪን ብሎ መሮጡ ሳይሻል አልቀረም ሁለተኛ የታመመ ሰው መግፊያው ወይም ስትሬቸሩ መንገጥቦት ነው በህንድ በሚገኝ አንድ ሆስፒታል ውስጥ የተቀረጸው ይህ የደህንነት ካሜራ ላይ የተቀዳ ተንቀሳቃሽ ምስል በሆስፒታል ውስጥ ምንነቱ በግልጽ የማይታወቅ መንፈስ ወይም ሌላ በሉት እቻም አንድ የማይታወቅ ሌላ አካል እንዳለ አመላካች ነበር ነገሩ እንዲህ ነው በሆስፒታል ውስጥ ህሙማንን ለመቀበል የተዘጋጀ የማንቀሳቀሻ አልጋ ወይም ስትሬቸር ምንም እንኳን ዘወትር እንደሚቀመጠው ወሃልኩን የተጠበቀ በረንዳ ላይ የተቀመጠ ቢሆንም እንኳን የሚታይ የሰው አካል ሳይኖር ልክ እንደተገፋ ሁሉ ወዲና ወዲያ ሲንቀሳቀስ ታየ በተጨማሪ ተንሸራቶ ነው እንኳን እንዳይባል ይሄው ስትሬቸር በተስተካከለ ወለል ላይ ከመቆሙም በላይ አንዴ ወደፊት አንዴ ወደ ኋላ በማለት መንቀሳቀሱ ነው ብዙዎችን ድንጋጤ ላይ እንዲጥል ያደረገው በመቀጠልም ነገሩን ይበልጥ አስደንጋጭ ያደረገው ለሁለት ደቂቃዎች ያክል ወደፊት ወደ ኋላ ያለ የተንቀሳቀሰው ስትሬቸር በመጨረሻም ይሄው ምንነቱ ያልታወቀ አካል አቅጣጫውን ቀይሮ ወደ ጠርዙ በማዞር ከበረንዳው ላይ እንዲወድቅ አድርጎታል ይህ ለሆስፒታሉ የደህንነት ካሜራዎች ብቸኛ ያልሆነው የስትሬቸሩ መንቀሳቀስ ድራማ በሌላም ጊዜ ተከስቶ ነበር በወቅቱ አንድ ሰራተኛ ውሃ ለመቅዳት ማጣሪያው ዳለበት በረንዳ በመምጣት ውሃ ሊቀዳ ሲሞክር ይሄው ስትሬቸር ቦታውን እንዴት እንደሆነ ባላወቀው መንገድ ሲንቀሳቀስ መመልከቱን ተከትሎ ለነገሩ ብዙም ትኩረት ሳይሰጠው ስትሬቸሩን ወደ ቦታው ለመመለስ ጠጋ ሲል ግን ስትሬቸሩ ከሱ ሲሸሽ የተመለከተው ግለሰብ በድንጋጤ ክው ብሎ አቅጣጫውን ቀይሮ በድንጋጤ ሲመለስ የተቀረጸው የደህንነት ካሜራ ቅጅ ላይ ይታያል። ሶስተኛ ማን ነው የሚያወራው? ታማሚዎች በአንዳንድ ሁኔታዎች ድምጻቸውን ሊያጡ ይችላሉ። በዚህ ሆስፒታል ውስጥ የሆነው ግን ከዚህ የተለየ ነው። በሆስፒታል አልጋ ላይ የተኛችውን ፍቅረኛውን ለመጎብኘት ወደ ሆስፒታል ያቀናው ጆናታን ከፍቅረኛው አልጋ በመቀጠል ተኝታ የነበረችው ታካሚ አስፈሪ ድምጽ ያወጣች ንግግር ስታደርግ ይመለከታል። ነገር ግን ምናልባት
بدمس عوطاتوا يليهون اندمي چل اسبو بچل تام لالفات بموكرم دمسو گن يبالت چوك بمالت اسفرين اگرو چلم بنگ گروا يكتلچون تامامي لما استوال تگددم دمسو بفلموش لاي منفسو چن دمي عربت عينت اسفرين ناسك تاج دمس کمونم بلاي اسفرين برو سيتيوام يهنن نگ گرس تادرگ منم ماينت يافن کس کاسي على مادرگوا ينبرسي هون يهننم لساميوم گرا لتملكتهون معينوني ميات ترات ترکستتن جزي سايا تفان بر بسلكو كاميرا لاي لمسكرن نتياس قررون سيتي يوام كغونا يتنجات چونم يجوناتانن فكرنجات امرون هلونم بهوسبيتالو ياللسو اندم تغدل ستزت قويتام كتنجات چبت عالقا يتغت املاتن كسون نتواغار يتهازو غمدوچن عالاقام بحايل ستنسا ستموكر بحك من نابالما وچاما كاينت انكسكاسيوان يغتاجسيوان جوناتان جن ينن تكتلو بسلكو ياسكرون تنكساكاش مسل بما برايت سسر غزو سياقارو زيناو عالمن عدارسو نبار سو انديت عفون سانكساكس مولوك عاليهو تام سفينغ گروچن مادرغي چلال يميلو يهو يهوسبيتالو كستت بركاتوچن يانغا گرهونوال عرات تنيام በሆስፒታል ውስጥ ታይቷል የተባለው የመንፈስ ጉዳይ በዚህ ፕሮግራም ላይ ከተካተቱት አስፈሪ ትዕይንቶች መካከል አብዛኛው ለዚህ ዓላማ ሳይሆን ለደንነትን ለመቆጣጠር በሚል በተቋማቱ በተተከሉ የደንነት ካሜራዎች አማካይነት መሆኑ ካሜራዎቹ የታለመላቸውን ብቻ ሳይሆን ያልታለመላቸውንም እንደሚከውኑ ማሳያ ነው። ይህንኑ የሚያረጋግጠው የተንቀሳቃሽ ምስል በአንድ የህንድ የህክምና ተቋም ውስጥ የተቀረጸ ሲሆን ታማሚዎችን ለማስተማም በረንዳው ላይ የተኙ ሰዎችን መመልከት ይቻላል። ታዲያ ቀኑ አልፎ በሌላ ቀን የደንነት ካሜራው በሚበረበረበት ሰዓት የተገኘው ማስረጃ የተኝተው የነበሩ ሰዎችንም ብቻ ሳይሆን ታማሚ ቤተሰቦቻቸውን ለማስተማምና ለመጠየቅ ወደ ሆስፒታሉ የገቡ ሰዎችንም ለሊታቸውን በፍርሃት እንዲጨነቁ ያደረገ ነበር። እኮ ምንድነው የሚለውን ለመመለስ ይህንን ጉድ መመልከት ያሻል። ሰዎቹ ሀገር ሰላም ብለው በተኙበት አንድ ተቆር ያለ የሰው ቅርጽ ያለው አካል በፍጥነት ካሜራው መቅረጽ ከመቻልበት መዳረሻው ጀምሮ የካሜራው እይታ እስከሚገደብበት ድረስ በፍጥነት ኮሪደሩን ሲያቋርጥ ያሳያል። ይህም ምንነቱ ባለመረጋገጡ በሆስፒታሉ የነበረው ሰው ሁሉ በፍርሃትና በመራድ ለሊቱን እንዲያሳልፍ አድርጓል። አምስተኛ ወንበሮቹና መናፍስቱ ወንበሮችን ከመናፍስት ጋር ያገናኙ አጋጣሚ በአንድ ሆስፒታሎች ብቻ ሳይሆን በሁለት የተለያዩ ክፍሎች ውስጥ የተፈጠረ ክስተት ሲሆን የመጀመሪያው ሆስፒታል ከጧቱ 3 ሰዓት ላይ የተስተናገደ ሲሆን ታማሚዎች በጠቅላላ ተኝተው ነበርና በቦታው የነበረውን ጸጥታ ነገሩን ትኩረት የሚስብና የሚያስደነግጥ እንዲሆን አድርጎታል። በቀድሚያ በግድግዳው ላይ ያለው አንድ ስዕል ግንጥል ተደርጎ ወደ መሬት ተወረወረ። አላበቃም ለክ እንደ ተቆጣ ሰው አንድ አካል ወንበሩን ገፍቶ ከግድግዳው ላይ አላተመው። ማንነቱ ያልታወቀው ወይም የማይታየው ይህ አካል ለክ በነዴት እንደ ተሞላ ሰው ሁሉ ወደ መሳቢያዎቹም አመረቶ መሳቢያውን በኃይል ቢከፋፍተው ሲናጋ መታየቱ አስደንጋጭ ነበር። ለሰው ልጅና ለካሜራ ይታ አይታወቅ እንጂ በነዴት የተሞላ አንድ አካል በክፍል ውስጥ እንደነበረ በሚገባ ያረጋግጣል ይላሉ። ሁኔታውን ቆሞ የተመለከቱና የደንነት ካሜራው ምስል በስፋት ያዩ የፓራኖርማል አጥኚዎች እንደገለጹት በቺሊ በሚገኝ ሌላ ሆስፒታል ውስጥ ደግሞ ተመሳሳይ ክስተት የተከሰተ ሲሆን በሆስፒታሉ ያሉት ነርሶች ከአንድ የሆስፒታሉ ክፍል ድምጽ ሲወጣ አስተውለዋልና በውስጡ ምንም አይነት ታማሚ እንደሌለበት ከመያውቁት ክፍል ድምጽ እንዴት ሊወጣ እንደቻለ የሆስፒታሉ የደንነት ካሜራ ወደ ኋላ መለስ አድርገው ቢመለከቱ የተመለከቱት ነገር እጅግ አስደንጋጭ ነበር። በመጀመሪያ ወንበሩ ሲንቀሳቀስ ይታያል። በመቀጠልም ግሉኮስ ማንጠልጠያው አንዳች ሰው እንደጎተተው ሁሉ ከቤታው ላይ ሲንፏቀቅ ይታያል። ታዲያ የህክምና ባለሙያዎቹ በድንጋጤ ከው ብለው እንዲቀሩ ያደርጋቸው እንጂ ይህ ነው ያ ነው የሚል ተጨማሪ ማብራሪያም ሆነ ማስተባበያ አልተሰነዘረም ነበር። ክብራን አድማጭና ተመልካቾቼ ዓለማችን እኮ እጅግ ብዙ ሰፊ ሩቅና ረቂቅ ናት። ብዙ አስገራሚ ብዙ አስደናቂ ብዙ ለማመን ከብደው እጅ ባፍ የሚያስጭኑ አስገራሚ ኩነትና ክስተቶችን አስተናግዳለች። እኔም በየዕለቱ ዓለምን ካስገረሙና ካስደመሙ ጉዳዮች መካከል እየተቃቀስኩ ፕሮግራማችን ወደ እናንተ አቀርባለሁ።
በዛሬው ፕሮግራሚም እንዲያስደምጥኳችሁ የዛሬውን እዚህ ላይ አበቃው። በነገው ለት በሌላ ፕሮግራም ተመልሰን እንገናኛለን። በያለንበት ያለም ዳር ቸርንቆይ።